በስልካችን ብቻ የኦንላይን ክሪፕቶ ከረንሲዎችን ማለትም እነ ቢትኮይን እና ኢቴሪየም የተለያዩ የክሪፕቶ ከረንሲ ታይፖችን በተወሰነ ሰዓታት ውስጥ ይጨምራሉ ይቀንሳሉ የሚለው ነገር ጥያቄ ያመጣልናል። ሃይ ኦር ሎ እያልን እኛ እንሞላለን። ከሞላን በኋላ ዶላር እናገኝበታለን ማለት ነው። በጣም ቀላል የሆነ ስራ ነው። በአፕሊኬሽን ነው የሚሰራው። አፕሊኬሽናችን ስልካችን ላይ እንዴት ኢንስቶል አድርገን መስራት እንደምንችል አሳያችኋለሁ። ከዛ መጨረሻ ላይ ደግሞ አንድ ትሪክ አሳያችኋለሁ። ሪፈራል እንዴት ማግኘት እንደምትችሉ፣ በሪፈራል ብዙ ብር ማግኘት እንደምትችሉ ማለት ነው። ተመልሼ እመጣለሁ። ጠብቁኝ። ሰላም እንዴት ናችሁ? አማን ነኝ ከማይክ ቴክ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ ቪዲዮአችን ላይ ስለ አንድ አፕሊኬሽን ይሆናል። ስለዚህ አፕሊኬሽን ላይ ገብታችሁ እንዴት የኦንላይን ክሪፕቶ ከረንሲዎችን ገስ እያደረግን ማለትም ይጨምራል ይቀንሳል እያየን ከዛ በኋላ ገንዘብ ይከፍለናል። ትክክል ካመጣን ፖይንቱ yes or no ነው የምንለው። በቃ just high or low ማለት ነው። ትክክል ካገኘን ገንዘቡ ይከፈለናል ማለት ነው። ቀጥታ ወደ አፕሊኬሽኑ ከመሄዳችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ማይክ ቴክ ይባላል። ማይክ ቴክ ማለት የኦንላይን ስራዎችን ሰርታችሁ በተለይ ኢትዮጵያ ውስጥ ናችሁ የኦንላይን ስራዎች ሰርታችሁ እንዴት ገንዘብ ይከፈለኛል ካላችሁ እዚህ ቻናል ላይ ገብታችሁ ብዙ ቪዲዮዎች አሉ። ገብታችሁ ቼክ ማድረግ ትችላላችሁ። በተለያዩ ቪዲዮዎች አሉ። ሁላችሁንም ኢንጆይ አድርጋችሁ መስራት የምትችሉትን ቪዲዮዎች በጣም ቀላል የሆኑ ስራዎች ናቸው። ከዛ ውጭ እንግዲህ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ከዛ በኋላ ኖቲፊኬሽን ቤላውን ክሊክ አድርጋችሁ ኦል የምትለዋል አድርጉ። ከዛ እኔ እያንዳንድ ጊዜ ቪዲዮ ልክ እንደዚህ ቪዲዮ ፖስት እንዳደረኩ ኖቲፊኬሽን ቶሎ እንድልክላችሁ ማለት ነው። ከዛ ውጭ ወደ ሆም ፔጃችን ንግባና አፕሊኬሽኑ ሃንድ ፒክ የሚባላል እዚህ ጋር እንደምታዩት ሃንድ ፒክ የሚባል አፕሊኬሽን አለ። ከዛ ዊዝድሮው የምናደርግበት ሆትቢት የሚባል አፕሊኬሽን ነው። ልክ እንደ ኮይንቤዝ ብሎክቼን የሚባሉት ማለት ነው። ቀጥታ ወደ ፕሌይ ስቶር ንግባና ዳውንሎድ እናርገው። ሃንዲ ፒክ ብለን ሃንዲ ፒክ ኦሬዲ ሰርች ያደረኩበት ነበር። ሃንዲ ፒክ ይሄ ማለት ነው። ኦሬዲ ኢንስቶል አድርጌዋለሁ እኔ። እናንተ ዳውንሎድ አድርጉትና ኢንስቶል አድርጋችሁ ከዛ ከፈቱትና ከዛ ልክ እንደከፈታችሁት እንዲህ አይነት ነው ሃንዲ ፒክ የሚባለው። ዴይሊ ሪዋርዶች ፕሌይ ቱ ዊን ዩር ዴይሊ ሪዋርድ። አሁን የተለያዩ ሪዋርዶች አሉ። ለምሳሌ ይሄ ፔቼክ ፑል የሚባል እዚህ ጋር ደግሞ ኮፊ ፑል ጀስት የተለያዩ ዴይሊ ጌምስ ማለት ይሄ የተለያዩ አይነት ታይፕ ኦፍ ክሪፕቶ ከረንሲ ውስጥ ስላለው እነሱም ገስ ነው የምናደርገው። መጀመሪያ አካውንት ክሬት እናደርግና ልክ እዚህ ጋር የሰው ምልክት ያለበት እዚህ ጋር ክሊክ እናደርገው ሎጎው ላይ። ከዛ ኮንፊርም እንለዋለን። ሎጊን ለማድረግ ክሬት ለማድረግ አይዲ፣ ኢሜል፣ ፓስወርድ ሎጊን ማድረግ ትችላላችሁ። ካልሆነ ደግሞ ይሄ አፕሊኬሽን እኛ ጋር የለንም። በጉግል አካውንታችን ንግባ ሳይን ኢን እንላለን። ልክ ኢሜላችሁ ስትመርጡ እንደ አይነት ፒን ኮድ አስገቡላችኋል። የፈለጋችሁት ፒን ኮድ ማስገባት ትችላላችሁ። ለምሳሌ እኔ አሁን 1 2 3 4 5 6 አስገባኝ። እዚህ ጋርም 1 2 3 4 5 6 ማትረሱት ነገር መሆን ያለበት ኮምፕሊት ቪው አለው። ከዛ ቀጥታ ወደ ሆም ፔጁ ማለትም ወደ ምንሰራበት ቦታ ነው የሚወስደን። ከዛ በፊት ግን 100 ሃንዲ ፒክ የሚባል የራሱ ቶኮኖች ናቸው እነዚህ 100 ሃንዲ ሰጥቶኛል። ከዛ በኋላ እሺ ወደ ስታርት የሚለው ገባለሁ። ኢንቫይቴሽን ኮድ ላይ ለሚለው 10 ሃንዲ ነው የምታገኙት የሚለው አክቹሊ ይሄ ከሁለት ቀን በፊት ምናምን 30 ነበር የሚሰጠው። አሁን ግን ቀነሰ ማለት ነው። ብዙ ሰው እየተጠቀመው ስለሆነ ይሆናል። አዲስ አፕሊኬሽን ስለሆነ ነው 10 ነው የምሰጣችሁ የሚለው። ስለዚህ ጀስት አስገቡትና ሁለታችሁ ነው የምታገኙት። ሪፈር ያደረገው ሰውና የተደረገው ሰው ሁለቱንም 10 ይሰጣቸዋል። ስለዚህ ይሄን ኮድ አስገቡት JRXVZW የሚለው የኔ ሪፈራል ኮድ ነው። በዚህ መጠቀም ትችላላችሁ። ከዛ በኋላ ሪሲቭድ 10 ሃንድ ይላል። በፊት 30 ነበር የሚለው ጀስት አሁን ሪሰንትሊ ከ2-3 ቀን በፊት እና በጣም ሰው እየገባ ስለሆነ እንትናቸው ፖይንቱን እየቀነሱት ነው። የዛኔ 30 ማለት ወደ $2 $1.5 የሃንዲ ታይፕ ከረንሲው ትልቅ ነበር የዛኔ። አሁን እየቀነሰ ሲመጣ ደግሞ ይቀንሳል ማለት ነው። አሁን ወደ ሴቲንጉ ከገባን ላሳያችሁና እዚህ ጋር እንደምታዩት 110 ይላል። 110 ነበረች አሁን እንግዲህ ሪፈራል የተደረገበት። እዚህ ጋር እንደምታዩት እንግዲህ 100 ሃንዲ ይለኛል። ኦሬዲ እኔ ለምንድነው ይሄ 10ን ያልጨመረልኝ? በዚህ ስልክ ላይ ኦሬዲ ራሴን ሪፈር አድርጌ ነበር አንዴና ተደጋግሞ በዚህ ስልክ ላይ ራሱ ሪፈር ማድረግ አትችልም ስላለኝ ነው። ምክንያቱም አፕሊኬሽኑ ክሊር ስላላደረኩት ነው ስቶሬጅ ሴቲንግ ላይ። ኤኒዌይስ 100 ሃንዲ ማለት ያው ኦልሞስት $3 ማለት ነው የሰጠኝ።
ከዛ እንዴት ነው ጌሙ መጫወት የምንችለው ጌም ማለት ይቻላል እንዴት ነው የሚለው መጀመሪያ እዚህ ጋር ዋንጫ ምልክት ያለችባት እንሄድና እነዚህ እንዳልኳቸው የቀደሙ ጌሞችን just play እንለዋለን እዚህ ጋር play ስትሉት ምንድነው የሚያመጣላችሁ የተለያዩ amount of እዚህ ፑል ውስጥ እዚህ ጌም ላይ 33000 ነው ቫልዩ አለው 3057 ጆይን አድርጓል እዚህ ጌም ላይ ሰዓቱ ደግሞ ከ9 ሰዓት በኋላ ነው እንትን የሚሆነው ሪዛልቱ ደግሞ ከ19 በኋላ ይነገራል ማለት ነው ከ19 ሰዓት በኋላ ነገ ማለት ነው እስከ 9 ሰዓት ባለው ደግሞ ጆይን ማድረግ ይቻላል ጌሙ ጀስት ይሄ ምንድነው የምታደርጉት ቢትኮይን እዚህ ጋር እንደምታዩት ማይነስ አድርጓል ማይነስ 0.71% ማይነስ አድርጓልና እናንተ የቢትኮይን 53609 ነው የሚለው ቫልዩ በዶላር ማለት ነው እና ሎንግ እና ሾርት የሚለው ይሄንን ነገር መምረጥ ነው ጀስት 73.88% ይጨምራል ብሏል አይጨምር የሚለው ደግሞ 26 ነጥብ ምናምንና ፕሮባብሊ ይሄ ማይነስ ስላደረገ በሚቀጥለው ላይ ሊጨምር ይችላል ኦር ሊቀንስ ይችላል የሚለው ነገር እናንተ ከስቶክ አንፃር ምናምን ብዙ ነገር ሪፈር ታደርጉ ይችላልላችሁ ግን እዚህ ጋር ጀስት ብዙ ሰው እንደ ቤቲንግ ስለሆነ ብዙ ሰው የመረጠውን መምረጥ ይቀላል አሁን 73% ከ26 ስለሚበልጥ እሱን እየመረጣችሁ እንደዛ መሄድ ይችላልና እንደዚህ ያረጋችሁ ጀስት ትሞሉታላችሁ እናንተ በፐርሰንቶችን እያያችሁ ከዛ በኋላ ባላችሁ ሰዓት ውስጥ እስከ 19 ሰዓት ባለው ማለትም ለነገ ማለት ነው ለነገ ሪዛልቱ ይነግራችኋል ካሸነፋችሁ ካገኛችሁት ነጥቡን አንዱን ሚስ ካረጋችሁ አይሰጣችሁም ካገኛችሁ ነጥቡን ፖይንቱን ለእናንተ ዲፖዚት አድርግላችኋል የሆነ አማውንት ኦፍ ፖይንት ያስገባላችኋል ማለት ነው ጃምፕ ማድረግ አይቻልም ሁሉንም መመለስ አለባችሁ እዚህ ጋር ጀስት ፐርሰንቱ ትልቅ ወደ ሆነው ታስገቡና ሰሚት ትሉታላችሁ ከዛ በኋላ ኮንፊርም ማበሉትና ችግር የለም ከዛ በኋላ ከሆነ ሰዓት ላይ በኋላ ባላችሁ ሰዓት ይመጣል ማለት ነው ይሄ አድቨርታይዝመንት ነው እንደዛ አርጋን ከሞላን በኋላ ተመልሳችሁ ደግሞ ሌሎችን እዚህ ጋር እንደምታዩት 9 ሰዓት ይቀርዋሉ ይሄ 1 ሰዓት ይቀርዋሉ እነዚህም እየገባችሁ መሙላት ትችላላችሁ ማለት ነው ይኖራል ዴይሊ የሚወጣ 3 4 እነዚህ ይኖራል እነዚህን እየሞላችሁ ታልፋላችሁ ከዛ ውጭ እዚህ ጋር ሜሴጅ ምልክት የሚለው ቻት ማድረግ ከፈለጋችሁ ነው ከሰፖርት ጋር ኦር ከአንዳንድ ዩዘር ጋር ከዚህ ጋር ስቴኩን ማየት ይችላልላችሁ አማውንቱን ምን ያህል እንደሆነ አሁን ያሉትን የክሪፕቶ ከረንሲ ታይፖችን ከነ ፕራይሳቸው ማየት ይቻላል ማለት ነው እነዚህ እንዳለ የፕራይሲንግ ታይፖች ናቸው ጨመረ ቀነሰ ምናምን የሚሉትን ዲቴይሊ እንደዚህ እንደ ቴብል ፎርም አድርጎ ያስገባቸዋል ጌን ኦር ሉዝ ያደርጉበትንም ያሳያቸዋል ኤክስቼንጅ ሬታቸውን እዚህ ጋር ማየት ይቻላል ማለት ነው ከዛ ውጭ ወደ ሴቲንግ ኦር እናንተ ፕሮፋይላችሁ ስትገቡ እዚህ ጋር እንዳልኳችሁ 100 ሃንዲ ማለት 2.96 ነው በአሁን ሰዓት ያለው ሂሳብ ማለት ነው የሃንዲ ሂሳቡ ማለት ነው ማለትም 100 ሲካፈል ለ2.96 ሲካፈል ለ100 ስታደርጉ 0 ነጥብ ምናምን የሚመጣላችሁ ማለት አንድ ሃንዲ ሂሳብ ማለት ነው ከዛ ውጭ እዚህ ጋር ኢንቫይቴሽን ኮድ የሚለው ክሊክ አድርጋችሁት ኢንቫይት ፍሬንድ የሚለው ኮፒ ማይ ኮድ የምትለዋን ኮፒ አድርጋችሁ እዚህ ጋር 10 እናንተም 10ም እነሱ ያገኛሉ ማለት ነው እዚህ ጋር ኢንቫይቴሽን ኮዳችሁ ላይ ከዛ ውጭ ስለ ዊዝድሮዋል ማየት ከፈለግን ዊዝድሮዋል የምናደርገው እዚህ ጋር ሴንድ የምትለዋ ሂስትሪ ላይ ከገባችሁ ያገኛችሁበትን ጀስት ኢሜል ቬሪፊኬሽን 100 ሰጥቶኛል እዛ ባላንስ ላይ 100 ነው የሚለው ከዛ ሴንድ የሚለው ላይ ክሊክ ካደረግን ሴንድ የምናደርግበት ፎን ናምበራችንን እናስቀምጣለን ፎን ናምበራችን ትክክል መሆኑን ቼክ ማድረግ አለባችሁ ከዛ በኋላ ወደ እንትን ነው የሚልክላችሁ ወደ ሌላ ታይፕ ኦፍ ዋሌት አለ እሱን አሳያችኋለሁ ሆትቢት የሚባል ዋሌት አድሬስ አለ እንደዚህ አይነት አፕሊኬሽን ልክ እንደ ኮይንቤዝ ማለት ነው እዚህ ላይ ሃንዲ የሚል አለ ሃንዲ የሚል ኮይንቤዝ ገብታችሁ ሃንዲ የሚል ክሪፕቶ ከረንሲ ስለማታገኙና ይሄን አፕሊኬሽን ውስጥ ገብታችሁ ሃንዲ የሚል ማግኘት ይቻላል አጋጣሚ ግን ሆትቢት ኢዝ አንደር ሜንቴናንስ ያለኝ ነው ስለዚህ እስከ ማርች 10 ማለት ዛሬ 9 ነው መሰለኝ ትናንትና 8 ነበር 10 ነው ዛሬ እንጂ እስከ ማርች 10 ዛሬ ድረስ እስከ 3 ሰዓት እስከ 9 ሰዓት ባለው ውስጥ ይሰራል እያሉ ነው ይስተካከላል ተብሏል እንግዲህ እንጠብቃለን እስከዛ ድረስ ያው እየሰራ ነበር ባይዘው የኔ አካውንት ስለነበረኝ እየሰራ ነበር በዚህኛው አፕሊኬሽን ገብታችሁ ሃንዲ የሚለው ላይ ትፈልጉና አካውንት ክሬት አድርጋችሁ እንደ ኮይንቤዝ ሃንዲ የሚለውን ትፈልጋላችሁ የሃንዲን ዋሌት አድሬስ ኮፒ ታደርጉና እዚህ ሃንዲ ፒክ ላይ ገብታችሁ
ፔስት አድርጋችሁ ከዛ በዛውን ዊዝድሮል ታደርጋላችሁ። ግን ዊዝድሮል ታደርጉ ሚኒመም የሚያስፈልገው 2000 ነው። አሁን 101 ያለን 2000 አንዲ ያስፈልገናል። 2001 ደግሞ ለማግኘት ቀላል ሲምፕል መንገዶች አሉ። እነዛን ደስ ያደርጋችሁ በመሙላት አለ። ከዛ ውጭ ደግሞ ራሳችሁን ሪፈር በማድረግ ማለት ነው። አሁን ቴምፕ ኢሜል የሚባል አለ። አሁን ቴምፖራሪ ኢሜል ማለት ነው። እነዚህ ኢሜሎች እዚህ ጋር እንደምታያቸው ኮፒ ትሉትና ጀስት ቴምፖራሪ ናቸው። ምንም አያቆም ጄነሬት ነው የሚያደርገው። ይሄን ኮፒ ካደረጋችሁ በኋላ ምንድነው የምታደርጉት? ሃንዲ ፒክ ላይ ትገቡና ሳይን አውት ታደርጉታላችሁ። ይሄንን ሳይን አውት እዚህ ጋር ሴቲንግ የሚላለ ሎግ አውት ታደርጉታላችሁ። እዚህ ጋር መጣችሁ ይሄን ሎግ አውት እንዳደረጋችሁ ወደ ፈርስት ፔጅ መጀመሪያ ገና ሳይን ኢን ስናደርግ የነበረው ፕሮሰስ ይወስደናል ማለት ነው። ከዛ በፊት ግን ይሄንን እንትን ላይ ሴቲንግ ውስጥ ገብታችሁ የራሱ የሆነ ስቶሬጅ ይዞ ስለነበረ ያን ክሊር ለማድረግ አፕ ውስጥ ትገቡና አፕሊኬሽን ገብታችሁ ሃንዲ ፒክ የሚለውን አፕሊኬሽን ትመርጡና ስቶሬጅ የሚለው ገብታችሁ ክሊር ትሉታላችሁ። ካች ማለት ነው። ክሊር ታደርጋላችሁ። ከዛ በኋላ የነበረው ሂስትሪ ይረሳዋል ማለት ነው። ከዛ እናንተ አዲስ ኢሜል አስገብታችሁ እናንተ መጀመሪያ ክሬት ባደረጋችሁበት ሪፈራል ኮዳችሁን ትገቡና አፕሊኬሽኑን ልክፈትላችሁ። በጣም ብዙ አፕሊኬሽን ስላለ ስልኬ ላይ ትንሽ ያደርጋል። ያው ሃንዲ ፒክ ስቶሬጅ የሚለው ትገቡና ክሊር ዳታ እና ክሊር ካች የሚለውን ክሊክ ታደርጋላችሁ። ኦሬዲ ክሊር ዳታ ካላችሁ ሁሉ ያልፋል። ኦሬዲ ያገኘው ክሊር ዳታ ኦኬ ዳታ ክሊር ያደርጋል። ዜሮ ሆነ ማለት ነው። ዳታ ዜሮ ላይ ሆነ። ከዛ እዚህ ጋር እንመጣለን። ክሊክ አድርገን እንደ አዲስ እንገባለን ማለት ነው። ጀስት ቀድኛ ታያችሁ ኢሜል አድሬስ አለ አይደል? ኢሜል አድሬስ ያረፈውን ኮፒ አድርጋችሁ አስገብታችሁ ከሱ ያመጣችሁት ኢሜል አስገብታችሁ ከዛ በኋላ ሪፈራል ኮዳችሁ ደግሞ የራሳችሁ እናንተ ያላችሁ ሪፈራል ኮድ በዚህ ትገቡና ከዛ በኋላ ለእናንተ 10 ይሰጣችኋል። ለአዲሱ አካውንት ለአዲሱ ኢሜል 10 ይሰጣችኋል። ለእናንተ 10 ይሰጣችኋል። እንደዛ እያደረጋችሁ ራሳችሁን ሪፈር ማድረግ ትችላላችሁ ማለት ነው። ያው ሲምፕል ነው። አይታችኋል ኦሬዲ። አሁን በኮኔክሽን ችግርም ስላለ ኦሬዲ ያሳይቻችኋል እንዴት እንደሆነ። እንደሱ ያደረጋችሁ ራሳችሁን ይሄን ትሪክ መጠቀም ትችላላችሁ። ከዛ ቶሎ ኢንካሙን ማግኘት ይቻላል ማለት ነው። ከዛ ውጭ ለሌላ ሰው ሪፈር ማድረግ ትልቁ ሜተድ ነው። ጀስት እየነገራችሁ ምን እንደሚያደርግ ተጠቅሞ የሚያደርግላችሁ ለነሱ ከዛ ሪፈር ማድረግ ነው። ከዛ ይሄን ይመስል ነበር የዛሬ ቪዲዮ። በጣም ቀላል የሆነ አፕሊኬሽን ነው እንዳልኳችሁ። ጀስት ሪፈር ማድረግ በብዛት ማግኘት ይቻላል። አዘርዋይስ ደግሞ እነዚህ ነው ሁሎች ላይ የተለያዩ የታይፕ ኦፍ ጌሞች አሉ። እንደዚህ ማለት ይቻላል። ገባችሁ ሃይ ኦር ሎ እያላችሁ ጀስት በማድረግ ተወሰነ አማውንት ኦፍ ዶላር ማግኘት ይቻላል። ተወሰነ እስከምንገናኝ ሰላም ሁኑልኝ። ቻው ባይ ባይ።